አሜን። አንቺ የምትለኪው ላይሽ ላይ ባለው ኪዳን በቁመታችሁ አትለኩ፣ በማንነታችሁ አትለኩ፣ በጾታችሁ አትለኩ። ብዙ ታግዬ ነበር፣ እንዴት ፖስተር ላይ እንደዚህ አይነት ነገር አስለጥፌ። ትናንት ቸርች ነበረን እና ስወጣ የማልጠብቀው ልጅ የተዘጋጀውን እኮ አታገለግለም፣ እግዚአብሔር ግን ይመራል እዛ ስትሄዳል። እንደዚህ እንትንም አይደለም ነቢ ምናምን ተብሎ የሚናገር እኮ አይደለም። በቃ መጨረሻ ካምልኮ በኋላ ነው፣ ከአገልግሎት በኋላ ሰላም ስንባባል ገባኝ። ምክንያቱም ያንን ለመናገር ነበር ፍላጎቴ። ስለዚህ ዛሬ የምናየው በመጀመሪያ ለመሆኑ ማን ነው ሳኦል? ዳዊትስ ማን ነው? ለምንድን ነው የሳኦል ቤት የደከመው? ለምንድን ነው የዳዊት ቤት የበረታው? ለምንድን ነው የእናንተ ነገር የሚበረታው? ለምንድን ነው የጠላት ጉዳይ የሚደክመው? ያንን ሀሳብ ነው ጥቂት ማብራራት የምፈልገው። ስለዚህ ከዳዊት በፊት የነበረ ንጉሥ ነው ሳኦል። ስለ ሳኦል ትንሽ ብሪፍ ማድረግ እፈልጋለሁ። ማን ነው ሳኦል የሚለው? የቂስ ልጅ ነው። አንደኛ ሳሙኤል ምዕራፍ 9 ላይ ጀምሮ ታሪኩን ታገኛላችሁ። የተቀባበት ምክንያት አለው፣ መነሻ አለው፣ ዓላማ አለው። ያንን ስናይ ነው የሚገባን ዳዊት ማን ነው የሚለውን ደግሞ እንመጣለን። ስለዚህ ስለ ሳኦል ስናይ እግዚአብሔር ነው የቀባው፣ አንቀሳቃሹንም ሰው ነው። በእግዚአብሔር ፍላጎት የመጣ ንጉሥ ሳይሆን እንደ አሕዛብ እንደ መሳፍንቶች እግዚአብሔርን አንፈልግም ብለው ወይም ደግሞ በእግዚአብሔር መመራት እንትተው እኛም ንጉሥ ያስፈልገናል ባሉ ጊዜ እግዚአብሔር ለሳሙኤል ነው የነገሩት። ሳሙኤል ወደ እግዚአብሔር አቀረበ። ግድ የለም ስማቸው፣ እሺ አይሉ ከእኔ ከተሻላቸው እሰጣቸዋለሁ፣ ያስነሳላቸዋል በላቸው አሉ። ግን የተቀባው በእግዚአብሔር ነው፣ አንቀሳቃሽ ግን ሰው ነው። እዚህ ከተማ የሰው ነገር እየደከመ ነው የሚሄድ፣ የእግዚአብሔር ነገር ግን ትንሽ ብትሆን እየነደደ ትመጣል። አጨብጭቡና ምንም አሜን በሉ። ሃሌሉያ ሃሌሉያ። የሰው ነገር ይደክማል፣ የእግዚአብሔር ነገር ግን መቆሚያ የለው መቆሚያ የለው። ስለዚህ መጀመሪያ ወደ ንግስና የመጣው እግዚአብሔር ፈልጎ ሳይሆን ፍላጎቱ የሰዎች ነው፣ ፍላጎቱ የህዝብ ነው። ነገር ግን ቀብዱ እግዚአብሔር ተቀምጧል። አዎ እግዚአብሔር እጁ አርፎበታል። አዎ አንቀሳቃሹ ማን ነው? ሰው። በማን ፍላጎት ነው የተቀባው? በሰው። እንደገና ደግሞ የተቀባው በብርሌ ነው። ሂድና ዘይት ይዘ በብርሌ የትኛውን መጽሐፍ ቅዱስ ላይ ስታየው ከእሱ ውጭ የተቀባ ያለን በቀንድ ነው ዘይት የሚያዝ። ቀንድ የኃይል ምልክት ነው፣ የስልጣን ምልክት ነው። እሱን በዳዊት ውስጥ እናወራዋለን። ብርሌን የማውቀው የጠጅ ቤት ነው ወይም በሌላ ቋንቋ ተሰባሪ። ስለዚህ የሚጸና መንግስት እንዳልሆነ ታውቃላችሁ፣ የሚሄድ መንግስት እንዳልሆነ ታውቃላችሁ፣ የሚበረታ መንግስት እንዳልሆነ ታውቃላችሁ፣ የሆነ ታምረ የሚቆም የሚደቅ መንግስት እንደሆነ ታውቃላችሁ። ስለዚህ በብርሌ ነው ወስዶ ያፈሰሰበት። እሱንም የአባቱን አህዮች ፍለጋ ሲሄድ እሱን ለማግኘት ብሎ ሲሄድ ከዛ በኋላ ነው ያ ያልኩ ሰው መጥቷል። ትቀባልኛለህ ህዝቡ አንቀሳቅሷል፣ ግን እኔ ቀበዋል ፍላጎታቸውን እሞላላቸዋለሁ ብሎ ከዛ በኋላ ምግቡን ሽንጡን ሰጥቶት በልቶ በማግስቱ ነው ቻው ይባባሉ ሲሉ ብላቴናን ወደፊት አድርግ ብሎ ከዛ በኋላ ቀበው በብርሌ ቀበው። ሳኦል ይሄ ነው። ሌላው ምንድን ነው? ሳኦል ማን ነው? ምንድን ነው ልዩነታቸው? ሳኦል በነበረበት በመንግስቱና በአገልግሎቱ ላይ ከእግዚአብሔር ነገር ይልቅ ለራሱና ለመንግስቱ ነበር የሚቆመው። የእግዚአብሔር ጥቅም ተጠበቀ አልተጠበቀ፣ እግዚአብሔር ከበረ አልከበረ፣ የእግዚአብሔር ሀሳብ ሆነ አልሆነ ጉዳዩ አይደለም። እሱ ከራሱ ሳይል ብቻ ነው ያስ
አይታችሁ እንደሆነ አንድ ቦታ ላይ አዘዘው እግዚአብሔር ሁሉንም አጥፋ ሚል መታዘዝ በሕይወቱ የለም። ለዚህ ነው መንግስቱ እየደከመ ይመጣል። እግዚአብሔርን አይታዘዝም፣ እግዚአብሔርን አይፈራም። አጥፋ ብሎ አታገል ማርኳ ለምን አለ? አጥፋ ሚል አላልኩህም ወይ? አይሰማም፣ ቃሉን አይሰማም። ስለዚህ መንግስቱ እየተቦረቦረ እየደከመ እየደከመ ለምን? ስለማይሰማ። አንድ ጊዜ ሰው ከሳሙኤል ጋር ተነጋግሮ እኔ እስከምመጣ ጠብቅ አለው። ምክንያቱም የካህንን ስራ ንጉስ መሰዋት አይችልም። ሳኦል ደግሞ ካህን አለ። ቆየበት። ህዝቡ መበታተን ጀመረ። ከሚበታተንም ብሎ ካህን የሚያደርገው እሱ ሰው በራሱ የማይገባበት ላይ ዘሙ ብሎ ይገባል። እየደከመ ነው፣ እየደከመ ነው ወገኖች። መንግስት የሚበረታው በትክክለኛ ጉዞ ላይ ስለጓዝ የእግዚአብሔር ሀሳብ ብቻ ከእናንተ ጋር አንድ ብቻውን በቂ ነው። እግዚአብሔር ለገመድ ጉተታ ሃሌሉያ። ብቻው የገባው ሰው አለ? እስቲ አጨብጭባችሁ ክብር ሰ ሃሌሉያ። እስቲ አንድ እግዚአብሔር ብቻውን በቂ ነው በሉስ። ብቻ እግዚአብሔር ከአንተ ጋር ይሁን እንጂ አለ። ብቻ እግዚአብሔር ከአንተ ጋር ይሁን። የእግዚአብሔርን ሐሳብ ሽሮ ካህን የሚያደርገውን ያለ ቦታው ያለ ስፍራው ሰውቶ ሲጨርስ መጣ። ምን ነው አለ። ለምን እንዲያደርግ? መንግስት ካንተ ይኸው ተቀደደች። እግዚአብሔር እጁን እያነሳ ነው። ምን ላል? ቆየህብኝ። ህዝቡ ከሚሄድ ብዬ ነው፣ ከሚሄድ ብዬ ነው። ከንትን ጋር ነው እሱ እንጂ ከእግዚአብሔር ነገር ጋር አለ። እዚህ ከተማ ላይ የእግዚአብሔር ነገር ብቻ የሚያሸንፍበት ዘመን እየመጣ ነው። የእግዚአብሔር ነገር ብቻ ሁሉ ነገር መንኮታኮት ይጀምራል። የሰው የሆነ ነው ያልኳቸው፣ እግዚአብሔር የሌለበት አብ ያልተከለው መንፈስ ቅዱስ ያላጸን ነው የእግዚአብሔር ሀሳብ የሌለበት መቆም አይችልም። ለራስ ክብር የሚደረግ ለእግዚአብሔር ክብር ያልሆነ መፈራረስ ይችላል። ከዛ በኋላ መንግስት ከሱ ተቀደደ። ወገኖች፣ ሌላው በሳኦል ህይወት ለቃሉ መታዘዝ የለው። ከእግዚአብሔር ይልቅ የራሱን ክብር የሚፈልግ ነው። ሌላው ሰው ሲነሳ ሲቀባ ይወድ ጦረኛ ሳኦል ጦረኛ ደህና አድርጎ ከላው ላይ ክፋት የሚያለቅቅለትን ሳይቀር ለመግደል ኖረ ውጀት ነበ። እንዲህ አይነት መንፈስ ነው እግዚአብሔር ላይ ያለ። እግዚአብሔር ይምተው ለዘላለም። አንተ እኔ አሁን ላንድ ሰው እየጸለይኩለት እኔን ለመግደል ይጣጣል ምን ይባላል? አሁን ሲሰቃይ የሚጠራው ዳዊት ነው። ደና ደግሞ በገና ሲደረደር ክፉ መንፈስ ከሳኦል ይርቃል ይላል። ነገር ግን ቤቱ አስጠርቶን ግድግዳውን ይሆን ይወጋ ነበር። ስቶ የሚያላቅቅለት የሚጸልይለት ጦር ነው እጁ ላይ ያለ። የጦረኞች ዘመን እያበቃ ወይኔ ዛሬ ማታ እስቲ አጠንጭቡና አሜን ሃሌሉያ። እስቲ የጦረኞች በሉማካቸው ዘመን እያበቃ ከዚህ በኋላ ከወረወሩም የራሳቸው ግድግዳ ነው የሚመስሉ። ያው ለሳኝ እያስመጡ በማግስቱ ያስነስናሉ ማለት ነው። ራሳቸውን ነው የሚጎዱት። ከዚህ በኋላ እግዚአብሔር የመረጠውን አያስነካ፣ እግዚአብሔር የጠራውን አያስነካ፣ እግዚአብሔር የቀባውን አያስነካ። ማስረካ ምስጋና
ከመጣ ጋር እጁ ላይ የተገኙ ጦረኛ ከሆነ ጦር ነው እጁ ላይ ያለ። አምልኮ አይወድም። መንፈሳዊ እንቅስቃሴ አይወድም።